ጥቁር ሰማይና የስነ እርሶዎች አስትሮ ቱሪዝምን ለማሳደግ ያላቸው ሚና በሚል መሪ ሀሳብ 386ኛው ሲምፖዚየም ማስጀመሪያ መርሃ ግብር ተካሄደ የኢትዮጵያን አስትሮ ሀብት እንደ አዲስ የቱሪዝም ኢንዱስትሪ ግብአት ለመለየትና ለማስተዋወቅ እየተሰራ ነው ሲሉ የስፔስ ሳይንስ እና ጆስ ፓሻል ኢንስቲቱት ዋና ዳይሬክተሩ አቶ አብዲሳይልማ ተናግረዋል ራሄል ተጨማሪ ዓለም አቀፍ የስትሮኖሚካል ህብረት የጥቁር ሰማይና የስነፈለግ ቅርሶች አስትሮ ቱሪዝምን ለማሳደግ ያላቸው ሚና በሚል መሪ ሀሳብ 386ኛው ሲምፖዚየምን በአዲስ አበባ እያካሄደ ነው በሲምፖዚየሙ አፍሪካ ሲያና አውሮፓን ጨምሮ ከተለያዩ ሀገራት የመጡ ዓለም አቀፍና አገር አቀፍ የዘርፉ ባለድርሻ አካላት ተሳታፊ ሆነዋል ሲምፖዚየሙን የኢትዮጵያ ስፔስ ሳይንስ ጆኦስ ፓሻል ኢንስቲትዩት ዓለም አቀፍ ኢስትሮኖሚካል ህብረት ኢኖቬሽን ቴክኖሎጂ ና የቱሪዝም ሚኒስቴር በጋራ አዘጋጅተውታል የኢትዮጵያ ሀብት የሆኑት የባህላዊ አስትሮኖሚ የዘመናት አቆጣጠሮ ችን ወደ ቱሪዝሙ ዘርፍ በማምጣት በስፋት ከተሰራ የቱሪስት ፍሰቱን ማሳደግ እንደሚቻል የተናገሩት የስፔስ ሳይንስ ና ጆኦስ ዋና ዳይሬክተር አቶ አብዲስ ሳይልማ ናቸው ሰው ልጅ ህዋን ማጥናት ተገቢ ነው ከመነሻው ነገር ግን እዛ ደግሞ የሚደረገው ጥናት እኛ በምድር ላይ ለምንኑረው ደግሞ ለልማታችን ለኑሯችን ሊጠቅም ይገባል አሁን ስለ ዳርክ ስካይ ስናነሳ ምክንያቱም ያስረውንም ይምልከታ ለማድረግ ከመሬት ወደ ህዋ የሚመለከቱ ቴሌስኮፖች አንደኛ የብርሃን ኢንተርፈረንስ ሊኖር አይገባም እንዲህ ባሉ ቦታዎች ላይ ይሄንን ከምን ጋር ከቱሪዝም ጋር ማስታሰር እንችላል ከዚሁ ባሻገር ደግሞ የባህላዊ አስትሮኖሚ እውቀት ምንለዋል በሀገራችን ይሄ የተለመደ ነው በቤተ እምነቶች ውስጥ እና ደግሞ በባህላዊ አባቶችም ጭምር የዘመናትን አቆጣጠር አስመልክቶ በጣም እምቅ የሆነ እውቀት አለ የተጻፉ ጽሁፎችም ሆኑ በየቤተ እምነቶቹ ማለት ነው እነዚህም ጭምር ከሀገር ሀገር ከቦታ ቦታም ስለሚለያዩ እነዚህም አንዱ ለቱሪዝም ሴክተር አጋዥ መሆን ይችላሉ ማለት ነው በጥቁር ሰማይ ና በስነፈለግ ቅርሶች የሚገኙ ጠቀሜታዎች ብዙ ናቸው ያሉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴታ ዶክተር ኢሽሩን አለማየው መንግስት ጥናቶችን ለመስራትና ለማህበረሰቡ ግንዛቤ ለመስጠት በስፋት ይሰራል ብለዋል ከዚህ ዘርፍ የምናገኛቸው ጠቀሜታዎች ብዙ ናቸው እንደምትመለከቷቸው በዚህ ዘርፍ የምርምር ስራዎችን የሚሰሩ ሳይንቲስቶች ተመራማሪዎች ይመጣሉ ጎብኚዎች ይመጣሉ ከቱሪዝም የምናገኘው ጥቅምም በጣም ብዙ ነው ስለዚህ እንደ መንግስት ይህንን ሰፖርት ለማድረግ የኢኖቬሽንና ቴክኖሎጂ ሚኒስተር ብዙ ስራዎችን ይሰራል ተቋሙን ያግዛል በዘርፉ የሚሰሩ ሪሰርቾችን ከዛ በተጨማሪም ፕራይቬት ላይ በዚህ መሳተፍ የሚፈልጉትን እንካሬጅ እናደርጋለን የሚያስፈልግ ድጋፍ ካለ ድጋፍ እናደርጋለን ስለዚህ በዚህ መልኩ በላይት ፖሊሽን በተለይ የሚመጡ የማንጠቀማቸውን ኢነርጂዎች ወደ ጥቅም የምናውልበት መንገድ መፍጠር ይቻላል ማህበረሰቡን እንዲያቅና እንዲገነዘብ ማድረግ አንዱ ስራ ነው አንዱ የሪሰርቹ አካል ነው ስለዚህ በዚህ ዘርፍ የሚሰሩ ሪሰርቸሮች ይህንን ትኩረት አድርገው ሊሰሩ ይገባል ማለት አቀፍ የአስትሮኖሚካል ማህበር ምክትል ፕሬዚዳንት ዶክተር ሰለሞን በላይ ኢትዮጵያ ባላት የጥቁር ሰማይ ሀብት ተጠቃሚ እንድትሆን ማህበሩ ድጋፉን አጠናክሮ እንደሚቀጥል ተናግረዋል በምርመር በትምህርት በኮሚኒኬሽን በቴክኖሎጂ ሌላ ደግሞ እንደዚሁ በክላይሜት ላይ አስትሮቱሪዝም ላይ አጠቃላይ አስትሮኖሚን ወደ ኢምፓክት ወይም ሀብት ሊፈጥር ሪል ከሳይንሱ አልፎ ኢኮኖሚን ሊያግዝ በሚችል መልኩ ሁሉንም ባውንደር የሌለው ምንም አይነት ፕሮፌሽናል የሆነ ግን ፖለቲካሊ ኢንተርፌር ማያረግ ድርጅት ነው አዩ ይሄ ለኢትዮጵያ ሲሰጥ አስትሮቱሪዝም ገና እየተወለደ ያለው ኢንዱስትሪ ነው በተለይ አፍሪካ ገና ነው ደቡብ አፍሪካ እና የተወሰኑ ሀገሮች ናቸው ስለዚህ ቴክኒካል ድጋፍ ይሰጣል አይዩ ፕሮሞት ያደረጋል አብሮ ይሰራል ያስተዋውቃል ዩኒስኮ ጋርም አግሪመንት አለው በኢትዮጵያ ለሁለተኛ ጊዜ የተዘጋጀው ይህ ሲምፖዚየም ኢትዮጵያ በስነፈለቅ ቅርሶች ዘርፍ ያላትን ሀብትን ለማልማት በሚያስችሉ ጉዳዮች ላይ በመምከር እስከ ህዳር 7 2016 ዓ የሚቆይ ይሆናል